ድንቅ የሆነ የትንቢት የፈውስና ነፃ የመውጣት ዘመቻ ማክሰኞ ሐምሌ 19 በቢሾፍቱ ከተማ የተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 1 ወንደርስ አጥቢያ ይካሄዳል። በዚህ ያጋንንትን አሰራር ለመደምሰስና ቀንበርን ለመስበር በተዘጋጀ ልዩ ሳምንታዊ ፕሮግራም ላይ እግዚአብሔር አምላክ በባሪያው አልፎ ለብዙዎች ያልተፈቱ ምስጢራትን በትንቢት ይገልጣል። የሕሙማንን ደዌ ከላያቸው አራግፎ ፈውሳቸውን ያጸናል። እንዲሁም በጨለማ አሰራር ውስጥ ላሉ ነፃ መውጣት ይሆናል። በለቱ እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀው እናንተን በኃይል በስልጣንና በሞገስ ያገለግላችኋል። ምን ልታረጋት ፈልጋለህ? ልታበላሽው ሊቀጣና ተመልከቱ። ሶስት ቦታ ፕሮሰስን ይጥጣል። ፈርዳ ወይ ወርቆን ሁሉ በላችሁ ወይ ሷን ሁሉ በላችሁ ወይ አሃ ወይ ሁለት ወር ነው የቀረኝ ለገላት ይያይባት አትጂ ለገላት ፈረሳኒ ለገላትና ልቀቃትና ፍይ። ታዲያ ማክሰኞ ሐምሌ 19 ከማለዳው አንድ ሰዓት ጀምሮ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ በመተገኘው የቤተክርስቲያናችን አጥቢያ በመምጣት የዚህ ልዩ መልእክታዊ ጉብኝት የሚያልፍበት ፕሮግራም ተካፋዮች ሁኑ። ከቅባቱ ፈት ተነሳ ቀንበር ይሰበራል። አንመንቲንግ ቲቪ